ውድ የኢትዮጵያ ማይክሮሶፍት አካዳሚ ቤተሰቦች ሰላም ብያለሁ። በዚህ ቪዲዮ በቀላሉ እንዴት አድርገን ትክክለኛና ፕሮፌሽናል የዩቲዩብ ተምብኔል ማዘጋጀት እንደምንችል እንማራለን። በተለይ ከዚህ በፊት ዩቲዩበሮች ከሆናችሁ በዩቲዩብ ላይ የምንለቀው ቪዲዮ ሲቲአር ወይም ክሊክ ስሩ ሬት የምንለው ወይም ደግሞ በርካታ እይታ እንዲናገኝ ዋነኛዎቹ ነገሮች አሪፍ የሆነ ተምብኔልና የቪዲዮ ርዕስ ናቸው። ብዙዎቻችን ተምብኔል ስናዘጋጅ በአግባቡ ስለማናዘጋጅ አሪፍ ስራ ብንሰራ እንኳን እይታ ላይ ኖሮን ይችላል ማለት ነው። ስለሆነም ይህን ታሳቢ በማድረግ በጣም ጠቃሚ መረጃዎችን በአጭሩ በማካተት ይህን ቪዲዮ አዘጋጅቼላችኋለሁ። በጣም ጠቃሚ ስለሆነ እስከ መጨረሻው እንድትከታተሉ ጋብዣለሁ። እንደሚታወቀው ኢትዮጵያ ማይክሮሶፍት አካዳሚ ለተማሪዎች ጠቃሚ የሆኑ መረጃዎችን የተለያዩ ኦንላይን ትምህርቶችን እየሰጠ ይገኛል። ወደፊትም ኦንላይን ላይ የተለያዩ ስራዎችን ለመስራት የሚያስችሉ ሙያዎችን ለማስተማር በዝግጅት ላይ እንገኛለን። ለቻናላችን አዲስ የሆናችሁ ከዚህ ቪዲዮ በታች የሰብስክራይብ እና የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ወደ ዕለቱ ትምህርታችን ስንገባ ስለ ተምብኔል ማወቅ ያሉብን 5 ወሳኝ ነጥቦች ልንገራችሁ። የመጀመሪያው ተምብኔል ስናዘጋጅ ግልጽ ያልተወሳሰበና ሰው ወዲያው አይቶ በሰከንዶች ስለ ቪዲዮአችን ምንነት ሊረዳው የሚችል መሆን ይኖርበታል። ሁለተኛው ደግሞ የምንሰራው ተምብኔል ከቪዲዮአችን ጋር የሚሄድ መሆን አለበት። ለምሳሌ እኔ ስለ ተምብኔል አሰራር ቪዲዮ አዘጋጅቼ ተምብኔሉ ላይ ደግሞ ጠቅላይ ሚኒስትሩ ወደ ቱርክ አቀኑ ብዬ ብጽፍ ስለ ጠቅላይ ሚኒስትሩ ጉዞ ለማወቅ የሚፈልጉ ቪዲዮውን ክሊክ ሊያደርጉት ይችላሉ። ሌላ ነገር ሲሆንባቸው ሳያዩ ይዘጉታል ማለት ነው። እንደዚህ አይነት ሚስሌዲንግ ኮንቴንቶች በዩቲዩብ ሕግ ክልክል ስለሆኑ በቻናላችን ላይ ተጽዕኖ ሊያመጣብን ይችላል። ስለዚህ እንደዚህ አይነት ነገሮችን መስራት የለብንም ማለት ነው። ሶስተኛው ስለ ተምብኔል ማወቅ ያለብን ነገር ደግሞ ተምብኔል ሳይዝ ወይም መጠን የምንለው ነው። እንግዲህ የተምብኔል ሳይዝ ስንል ሁለት አይነት ሊሆን ይችላል። አንዱ ተምብኔል ዳይሜንሽን የምንለው ሲሆን ይህም ማለት የተምብኔሉ ርዝመትና ቁመት ማለት ነው። ይህም በኢንች በሴንቲሜትር ወይም ደግሞ በፒክስል ሊለካ ይችላል። ስለዚህ የዩቲዩብ ተምብኔል ስናዘጋጅ ዳይሜንሽናችን 1920 በ1080 ቢሆን አሪፍ ይሆናል ማለት ነው። ሁለተኛው የተምብኔል ሳይዝ ስንል ደግሞ አክቹዋል ሳይዝ የምንለው ነው። ይህም ተምብኔሉን ሰርተን ከጨረስን በኋላ ኤክስፖርት ስናደርግ መጠኑ ከ2 ሜጋባይት መብለጥ የለበትም ማለት ነው። ከ2 ሜጋባይት ከበለጠ ዩቲዩብ አፕሎድ ሊያደርግልን አይችልም ማለት ነው። አራተኛ የምንጠቀመው ፎቶ ከኮፒራይት ነፃ የሆነና ኤክስፕሬሲቭ ወይም ሰዎች ወዲያው አይተው ሊረዱት የሚችሉ ያልተወሳሰበ መሆን ይኖርበታል። አምስተኛው ደግሞ የፎንት ታይፕ ወይም ፊደላት አይነቶችን በአግባቡ በመምረጥ የአማርኛም ሆነ እንግሊዘኛ ፊደላትን ከኢንተርኔት በማውረድ መጠቀም እንችላለን ማለት ነው። የፎንት ከለር ከባክግራውንድ ፎቶ ተቃራኒ መሆን ይኖርበታል። ለምሳሌ የባክግራውንድ ፎቶ ከለር ነጭ ከሆነ የፎንት ከለራችን ደግሞ ነጭ መሆን የለበትም ማለት ነው። ምክንያቱም በቀላሉ ላይነበብ ይችላል ማለት ነው። ስለዚህ እንደዚህ አይነት ከለሮችን በምንመርጥበት ጊዜ አሁንም መጠንቀቅ ይኖርብናል። ሌላው ደግሞ የተለያዩ የፎንት ኢፌክቶችን መጠቀም እንችላለን። እንደ ድሮፕ ሻዶው፣ 3D ኢፌክት፣ 3D ሮቴሽን እና ሌሎች የተለያዩ ስፔሻል ኢፌክቶችን መጠቀም እንችላለን ማለት ነው። ሌላው ደግሞ ጽሁፎችን በግራ በኩል ፎቶዎችን ደግሞ በቀኝ በኩል ብናደርጋቸው ይመረጣል። ምክንያቱም ብዙ ጊዜ በቀኝ በኩል አንዳንድ የዩቲዩብ አይኮኖች ምናምን ስለሚኖሩ ጽሁፉ ሊጋርዱብን ስለሚችሉ ማለት ነው። ስለ ተምብኔል ይሄን ካወቅን ይሄን ቪዲዮ ከመክፈታችሁ በፊት ያያችሁትን ተምብኔል አዘገጃጀት አሁን አብረን እናዘጋጃለን ማለት ነው። ተከታተሉኝ። ተምብኔል ቪዲዮ ኤዲቲንግም ሆነ ማንኛውንም ፕሮጀክት በምንሰራበት ጊዜ የሚያስፈልጉን ፎቶዎችና አንዳንድ ነገሮችን የምናስቀምጥበት ፎልደር ቢኖረን አሪፍ ይሆናል። ለምሳሌ እኔ ይሄን ተምብኔል ለማዘጋጀት ይሄን ፎልደር አለኝ ማለት ነው። እንደምታዩት አንድ ባክግራውንድ ፎቶና አንድ ደግሞ ኖርማል ፎቶ አዘጋጅቻለሁ ማለት ነው። ኦኬ በመቀጠል እዚህ ጋር እንመጣና ራይት ክሊክ እናደርጋለን። ከዚያም ሌአውት የሚለውን ሴሌክት እናደርግና ብላንክ ስላይድ የምትለዋን እንመርጣለን ማለት ነው። በመቀጠል ስላይድ ሳይዛችንን አጀስት እናደርጋለን። ስለዚህ ስላይድ ሳይዛችንን አጀስት ለማድረግ ዲዛይን ታብ እንሄዳለን። ከዚያ በኋላ ሳይዝ የሚለው ጋር እንሄድና ካስተም ስላይድ ሳይዝ እናደርጋለን። በመቀጠል የስላይዳችን ዊድዝ 6.4 እንደዚሁም ሃይቱን 3.6 ኢንች እናደርጋለን ማለት ነው። ይሄም በኋላ ላይ ፒክቸሩን ኤክስፖርት በመናደርግበት ጊዜ ትክክለኛ የዩቲዩብ ተምብኔል 1920 በ1080 የሆነ ሳይዝ ይሰጠናል ማለት ነው። ከዚያም ኦኬ እንለዋለን። ኢንሹር ፊት የሚለውን ክሊክ እናደርጋለን። ከዚህ በኋላ ስላይድ ባክግራውንዱን መቀየር ነው ማለት ነው። ራይት ክሊክ እናደርጋለን። ፎርማት ባክግራውንድ ከዛ እኛ ሶሊድ ፊል ኦር ግራዲያንት ፊል ኦር ፒክቸር ኦር ቴክስቸር ፊል መጠቀም እንችላለን። እኔ ፒክቸር አለኝ ያዘጋጀው ለባክግራውንድ የሚሆን እሱን ሰሌክት አደርጋለሁ። ከዚያም ኢንሰርት ላለሁኝ ፍሮም ፋይል ላለሁኝ ቅድም ያስቀመጥኩት ለባክግራውንድ ብዬ ፎቶ አለ እሱን እመርጣለሁኝ ኢንሰርት ለዋለሁ ማለት ነው።
እንደምታዩ ባክግራውንዱን ቀይሬያለሁ። የባክግራውንዱን ትራንስፓረንሲ መጨመር ካስፈለገ እዚሽ ጋር መጣና እንደዚህ ያረኩኝ ጨምራለሁ። እኔ ግን አልፈለኩም። በመቀጠል ጽሁፎችን ወይም ቴክስቶችን እናስገባለን። ጽሁፎችን ለማስገባት ኢንሰርት ቴክስት ቦክስ ለገውን ጽሁፍ እናስገባለን ማለት ነው። እኔ ለምሳሌ ተምብኔል የጽሁፉን ሳይዝ ከለር እና ፎንት ታይፕ ለመቀየር ደግሞ ጽሁፉን ሰሌክት እናደርግና እዚሽ ጋር እንሄዳለን። ፎንት ታይፑን ለመቀየር አሁን ፎንት ታይፑን ቀይሬያለሁ። በመቀጠል ሳይዙን 50 መቀየር እችላለሁ። ከለር ከዚህ በመቀጠል 3D ሮቴሽን እንዲሁም 3D ኢፌክቶችን አድ አደርጋለሁ ማለት ነው። ስለዚህ 3D ሮቴሽን ኢፌክት አድ ለማድረግ መጀመሪያ ቴክስቱን ይሄንን ሰሌክት አደርጋለሁ። በመቀጠል ቴክስት ኦፕሽንስ የሚለው ጋር እንሄድና ይሄኛውን ክሊክ እናደርጋለን። 3D ሮቴሽን የሚለው ጋር እንሄዳለን። ከፕሪሴቶቹን እንመርጣለን ለኛ የሚመቸንን። ለምሳሌ እኔ ኦብሊክ ቶፕ ራይት የሚለውን ሰሌክት ባደርግ በመቀጠል ደግሞ 3D ፎርማት እንሄድና ደብዝ ከለሩን ለመቀየር እቺኛውን ክሊክ እናደርጋለን። አይድሮፐር ቱል ይሄኛው ከለር እንደሆነ ከፈለግን ደግሞ ይሄኛውን እናደርጋለን ማለት ነው። የሳይዝ የሚለው ጋር እንሄድና 30 አጅስት ያደረግነውን ቴክስትን መርጥና ኮንትሮል ዲ በማድረግ ዱፕሊኬት እናደርጋለን ሌላ ቴክስት ለመጻፍ ማለት ነው። እዚህ ጋር አሰራር ብዬ በአማርኛ ለመጻፍ ነው የፈለኩት። ስለዚህ ኪቦርዴን ወደ አማርኛ መቀየር አለብኝ። እዚሽ ጋር እንመጣና እንግሊዝ የምትለው ወደ አምሃሪክ ኪቦርድ እንቀይረዋለን ማለት ነው። በመቀጠል አሰራር ብዬ ጽፋለሁ። ይሄው አሰራር ብዬ ጽፌያለሁ። የዚህን ግን ፎንት ታይፑን መቀየር ፈልጋለሁ፣ እንደዚሁም ሳይዙን መቀየር ፈልጋለሁ። ስለዚህ ቴክስቶቹን ሰሌክት አደርግና ለኔ ይሄኛው አማርኛ ፎንት ይመቸኛል፣ ስለዚህ ይሄኛው ሰሌክት አደርጋለሁ። በመቀጠል ፎንት ሳይዙን ወደ 100 መቀየር እችላለሁ። ፎንት ከለር ሬድ። በመቀጠል ይሄኛውን ደብዙ መቀየር ካስፈለገኝ ሰሌክት አደርግና ቴክስቶቹን እዚሽ ጋር እመለሳለሁ ማለት ነው። እዚሽ ጋር ክሊክ አደርጋለሁ ቴክስት ኢፌክት ጋር ደብዝ የሚለው ጋር እንሄድና ደብዝ ከለሩን ለመቀየር አይድሮፐር ቱሏን ሰሌክት እናደርጋለን። በመቀጠል ደግሞ እቺኛዋን ከለር ልናደርግ እንችላለን ማለት ነው። አሁንም ይሄኛውን ቴክስት ኮንትሮል ዲ በማድረግና ዱፕሊኬት በማድረግ ሌላ ፊደል እንጽፋለን። ኪቦርዴን ወደ አማርኛ ቀይራለሁ። የምትለዋን ሳይዝ 100 ፎንት ታይፕ ኢትዮፒክ ዋሻ የሚለውን መርጣለሁ። በመቀጠል ለተምብኔላችን ያዘጋጀነው ፎቶ እናስገባለን ማለት ነው። ስለዚህ ኢንሰርት ታብ እንሄዳለን። ኢንሰርት ፒክቸርስ ዚስ ዲቫይስ የሚለውን ሰሌክት እናደርጋለን። ይሄኛውን ፎቶ እንመርጣለን ማለት ነው። በመቀጠል የፎቶአችንን ሳይዝ አጀስት እናደርጋለን። እንደዚሁም ደግሞ ባክግራውንድ ስላለው ባክግራውንዱን ሪሙቭ እናደርጋለን ማለት ነው። ይሄው ሳይዛችን አስተካክለናል። በመቀጠል ባክግራውንዱን ይሄኛውን ብሉ ባክግራውንዱን ሪሙቭ እናደርጋለን ማለት ነው። ስለዚህ ፒክቸሩን ከመረጥን በኋላ ፒክቸር ፎርማት እንገባለን። ሪሙቭ ባክግራውንድ እንደምትመለከቱት ይሄ ፒንክ ከለር ያለው ፓርት ሪሙቭ የሚሆነው ነው ማለት ነው። ስለዚህ የተወሰነ አጀስትመንት ያስፈልገናል። ስለዚህ ምን እናደርጋለን? ማርክ ኤሪያስ ቱ ኪፕ እናደርጋለን። ሪሙቭ እንደሆነ የምንፈልገውን ኤሪያ ማርክ እናደርጋለን። ስለዚህ እጇ እንዲቀር ፈልጋለሁ።
ኦኬ እንደዚህ አድርገን ስንጨርስ ኪፕ ቼንጅስ የሚለውን ሴሌክት እናደርጋለን ማለት ነው። እንደምታዩት ትራንስፓረንት ሆነ ማለት ነው ፒክቸራችን። አጀስት እናደርጋለን። ይሄኛውን አሰራር የሚለውን ወደ ኋላ ፎቶ ከጀርባ እንዲሆን ከፈለግን ራይት ክሊክ እናደርግና ሴንድ ቱ ባክ እናደርጋለን። እንደምትመለከቱት ተምብኔላችን አዘጋጅተን ጨርሰናል ማለት ነው። በመቀጠል ደግሞ ይሄኛው ፓወርፖይንት ስለሆነ ወደ ፎቶ መልክ እንቀይረዋለን ማለት ነው። ስለዚህ ወደ ፒኤንጂ ኦር ደግሞ ወደ ጄፒጂ ፎርማት እንቀይረዋለን። ስለዚህ ምን እናደርጋለን? ፋይል እንሄዳለን፣ ኤክስፖርት፣ ቼንጅ ፋይል ታይፕ፣ ጄፒጂ ፋይል ኢንተርቼንጅ ፎርማት፣ ሪኔም እናደርጋለን፣ ስም እንሰጠዋለን ለፒክቸራችን። የኔ ተምብኔል ፕሮጀክት የኛው ስለሆነ ተምብኔል ፕሮጀክት ኦፕን ሴቭ እንለዋለን ማለት ነው። ኤክስፖርት ማድረግ የፈለግነው ይሄኛውን ስላይድ ብቻ ስለሆነ ጀስት ዚስ ስላይድ የሚለውን እንመርጣለን ማለት ነው። ኦኬ አሁን ኤክስፖርት አድርገን ጨርሰናል። ስለዚህ እኔ መሰለ የዩቲዩብ ተምብኔል በቀላሉ አዘጋጅተናል ማለት ነው በማይክሮሶፍት ፓወርፖይንት። ስለዚህ የተምብኔል ለዩቲዩብ ተስማሚ ነው አይደለም ወይም ደግሞ ዩቲዩብ ላይ መግባት ይችላል አይደለም የሚለውን ለማረጋገጥ ራይት ክሊክ እናደርግና ፕሮፐርቲስ ዲቴይልስ እንደምትመለከቱት የፒክቸራችን ዳይሜንሽን 1920 by 1080 ነው። ትክክል ነው ማለት ነው። እንደዚሁም ሃይ ኳሊቲ ሪዞሉሽን አለ 300 dpi። ፋይላችን አይተም ታይፓችን ጄፒጂ ነው። ስለዚህ አፕሮፕሪየት ነው። እንዲሁም ፋይናል ሬንደር ሳይዛችን 235 ኪሎ ባይት ስለሆነ ለዩቲዩብ በቀላሉ አፕሎድ መሆን ይችላል ማለት ነው። በቀጣይ ቪዲዮዎች ለዩቲዩበሮችም ሆነ ኦንላይን ላይ ስራ መስራት የምንችልባቸው መንገዶች እንዲሁም ጠቃሚ መረጃዎችን አካተን የምንለቅ ይሆናል። ለቻናላችን አዲስ የሆናችሁ ሰብስክራይብ ማድረጋችሁን አትርሱ። በመጨረሻም አንድ ጥያቄ ያለኝ፣ እስኪ እናንተ ተምብኔል የምታዘጋጁበትን ሶፍትዌር ኮሜንት ላይ ጻፉልኝ። ጥያቄም ካላችሁ ጻፉልኝ፣ የምመልስ ይሆናል ማለት ነው። መልካም ጊዜ ይሁንላችሁ።